ጤና ይስጥልን ውድ የአንዳፍታ ሚዲያ ተከታታዮቻችን የዕለተ ማክሰኞ መስከረም 11 ቀን 2014 ዓመተ ምህረት የዕለቱ ዜናችን ነው። በዛሬው ዜናችን ከያዝናቸው መረጃዎች መካከል በቅርሚያ ዋና ዋናዎቹን ተቆምና ደርጋችሁ የሟዘ ጥበባት ዲያቆን ዳንኤል ክብረት የሰሞኑ ያደባባይ ንግግር ሰፊ ሆነ ውዝግብን ፈጥሯል። መግለጫም ጭምሮ ተበታል። ሙሉ መረጃውን ዘናል ተሰሙታላችሁ። ህዋት በኔትወርኩ አማካኝነት ሲያዟውሮ የነበረው ከፍተኛ መጠን ያለው ዶላር በቁጥጥር ስር ውሏል። በዜናችን አካተነዋል። ህዋት በዛሬው ዕለት አማርኛ ቋንቋ የባዕድ ቋንቋ ነው ብሎ መረጃውን በሚዲያው ማሰራጨቱ ጉዳይ ያነጋገረ ይገኛል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተመድ 76ኛ አጠቃላይ ጉባኤ ለመሳተፍ ኒውዮርክ ገብተዋል። በኒውዮርክ የቱርኩን መሪ ኤርዶገንን ጨምሮ የበርካታ ሀገራት መሪዎች እየጎረፉ ነው። በዜናችን አካተነው አልተሰሙታላችሁ። ህዋት በአማራ ክልል ያደረሰው ሰብአዊ ጥፋት በመረጃ እየተሰነደ ነው። በዚህ ዙሪያ በቀጣይ ኖር የሚችለውን አካሄድ በተመለከተ መግለጫ ተሰጥቶበታል። በዝርዝር እናደርሳችኋለን። እነዚህና ሌሎች መረጃዎችን አካተን ይዘናል። ቆይታችሁ ከኛ ጋር ይሁን እያልን በቀጥታ ወደ ዝርዝር ዜናዎቹ እንለፍ። ከሰሞኑ የጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ ዲያቆን ዳንኤል ክብረት የትግራይ ኃይሎችን በተመለከተ በአንድ ስብሰባ ላይ ሰጡትን አስተያየት አሜሪካ ማወገዟን አጃንስ ፕሬስ ባሰራጨው ዘገባው አመላክቷል። ዘገባው እንደዚህ ያለ የጥላቻ ትርክት አደገኛና ተቀባይነት የለውም በማለት የውጭ ጉዳይ ሚኒስቴሩ ቃል አቀባይ በትላንትናው ዕለት መተቸታቸውን ዘገባው አመላክቷል። ዲያቆን ዳንኤል ክብረት በቅርቡ በአንድ መድረክ ላይ ከህዋት ጋር በተገናኘ ባስተላለፉት አንድ የመድረክ መልእክት እነዚህ ሰዎች ከታሪክ መዝገብ እንዲፋቁ ማድረግ አለብን፣ የልጆቻችንን ማስፈራሪያ ጭምር ማድረግ ይገባናል፣ ከታሪክ ብቻ ሳይሆን ከህሊናችንም ጭምር መፋቅ አለባቸው ብለው ንግግር ማድረጋቸው ነው ወቀሳውን ያሰነዘረባቸው። ዘጋቢዎቹ ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ አማካሪ እንዲህ ብለው ተናገሩ በማለት እያሰራጩት ይገኛሉ። ዲያቆን ዳንኤል ክብረት የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሆነው እያገለገሉ የሚገኙ ሲሆን የኢትዮጵያን ፕሬስ ድርጅት ቦርድ አባል መሆናቸው ይታወቃል። በዚህ ዙሪያም ከሰሞኑ በተለይ በህወሓትና በህወሓት ደጋፊዎች በኩል ጠንከር ያለ ዘመቻ ከፍቶባቸው የሰነበቱ ሲሆን እስካሁን ባለው ሁኔታ ዲያቆን ዳንኤል ክብረት ያሉት ነገር የለም። በአሁኑ ሰዓት በማህበራዊ ድረገጾች ላይ በዚህ ዙሪያ ከሚታዩ ተደጋጋሚ ትችቶች ውጪ ጉዳዩ ትኩረት ሰጥቶበት በአሜሪካ መንግስት አስተያየት ሊሰጥበት ይችላል የሚሉ ግምቶች አልነበሩም። በነገራችን ላይ ዲያቆን ዳንኤል ክብረት በዚህ ንግግራቸው እነሱ ብለው ከመጥራት ውጪ በስም ደረጃ እገሊትና እገሌ ብለው ሲጠቅሱም አልተሰማም። ህዋት በዛሬው ዕለት በትግራይ ማስ ሚዲያ ኤጀንሲ ባሰራጨው አንድ መረጃ አማርኛ ቋንቋ የባዕድ ቋንቋ ሲል ገልጾታል። ህዋት በቅርቡ ኢትዮጵያንና ጦርነቱን በተመለከተ በጥብቅ ይዞት ተወያይቶበታል በተባለው አንድ ሰነድ ዙሪያ በግለሰብ ስም ባሰፈረው ማስተባበያ ነው ይህንኑ የባዕድ ቋንቋ የሚለውን አጠቃቀም በትግራይ ማስ ሚዲያ ኤጀንሲ በኩል በአማርኛ ባሰራጨው ማስተባበያ ያመላከተው። ይኸው ከሰሞኑ ሰፊ መወያ የሆነው አጀንዳ የትግል ልዩ ምዕራፍ እድገቶችና የምንከተላቸው ቀጣይ ስትራቴጂዎች ስልትና አቅጣጫዎች ቁጥር 2 በጥብቅ የሚይዝ በሚል የወጣ ሰነድ ነው። ከዚህ ጋር በተያያዘም ህወሓት ጦርነቱን ሲጀምር ማንም ሊያቆመው እንደማይችል፣ ጦርነቱንም በአሸናፊነት ከደመደመ በኋላ አገሪቱን በምን መልኩ ሊያፈራርስ እንደሚችል ሰነዱ በስፋት ያብራራል። ሆኖም ህወሓት ሰነዱ የእኔ አይደለም፣ በአብይ አህመድ መንግስት የተፈበረከ የሐሰት መረጃ ነው ካለ በኋላ እኔ ሰነድን የሚያክል ጽሑፍ በትግረኛ ቋንቋ እንጂ አማርኛ ቋንቋ አይደለም የሚጽፈው ሲል ተናግሯል። ከውሸት ዜናና ቪዲዮ ወደ የውሸት ዶክመንተሪ ማሳተም የተሸጋገረው ፋሽስቱ የብልጽግና ቡድን በጥብቅ የሚያዝ ብሎ በአማርኛ የፈበረከውንና የህዋት ነው ያለው 86 ገጽ ሰነድ ለዓለም አቀፉ ማህበረሰብ እያሰራጨ ይገኛል ብሏል። ህዋት በ46 ዓመት እድሜዋ በጥብቅ የሚያዝ ሚስጥራዊ ሰነድ ይቅርና ማንኛውንም የውስጥ የድርጅት ሰነዷንም ሳይቀር ከትግረኛ ውጪ በባዕድ ቋንቋ ወይንም በአማርኛ አዘጋጅታ እንደማታወቅ የዓለማችን ግዙፍ የጸጥታ ተቋማት ሳይቀሩ ያውቁታል በማለት ተናግሯል። አንዳንድ ሰዎች መረጃው በተሰራጨባቸው ማህበራዊ ትስስር ገጾች ላይ በሰጧቸው አስተያየቶቻቸውም አማርኛ የባዕድ ቋንቋ ከሆነ ለምን በአማርኛ ቋንቋ መረጃን ተሰራጫላችሁ የሚሉ ጥያቄዎች በተደጋጋሚ መውጣታቸውን ተስተውሏል። ህዋት በጥቁር ገበያ ገዝቶ ከሀገር ሊያስወጣ የነበረው ከፍተኛ የዶላር ክምችት በመዘዋወር ላይ እያለ በፖሊስ ቁጥጥር ስር የዋለ መሆኑ ታወቀ። በዛሬው ዕለትም ከዚሁ ጋር በተያያዘ ፖሊስ 448,550 የአሜሪካ ዶላር በቁጥጥር ስር የዋለ መሆኑን አመላክቷል። እንደ መረጃው ከሆነ ዳሽን ቢራን በመጫን መነሻውን ከአማራ ክልል ደብረ ብርሃን ከተማ ያደረገው የሰሌዳ ቁጥሩ ኮድ 3 ተዝባር 26981 ኢትዮጵያ ተሳቢ የጭነት ተሽከርካሪ አዲስ አበባ ከተማ ከደረሰ በኋላ ወደ ሀረር ከተማ በማቅናት ላይ እያለ ነው ቃሊቲ ኬላ ላይ በተደረገበት ፍተሻ በህገወጥ መንገድ ሲያዘዋውረው ከነበረው 448,550 አሜሪካ ዶላር በቁጥጥር ስር የዋለው።
በሕገ ወጥ መንገድ ሲያዘዋውሩ የነበረው ዶላር ሊያዝ የቻለው ፖሊስ ከዝ በደረሰው ጥቆማ መሰረት ባደረገው ጥብቅ ክትትልና ፍተሻ ሲሆን አሽከርካሪው ዶላሩን በቢራ ሳጥን ውስጥ ደብቆ ለማለፍ ሲሞክር ነው። የኢትዮጵያ ፌደራል ፖሊስ ወንጀል ኢንተለጀንስ ዳይሬክቶሬት ከጸረ ኮንትሮባንድ ዳይሬክቶሬት ጋር በመተባበር በቁጥጥር ስር መሆኑ የታወቀው በወንጀሉ ተጠርጥሮ በቁጥጥር ስር የዋለው አሽከርካሪ ከነ ዶላሩ ለኢትዮጵያ ፌደራል ፖሊስ ወንጀል ምርመራ ቢሮ ተላልፎ ጉዳዩ በምርመራ ሂደት ላይ መሆኑ ታውቋል። እንደ ፖሊስ መረጃ ከሆነ ህወሓት ቀድሞ ባዘጋጃቸው ኔትወርኮች አማካኝነት በንግድ ተቋማት የሚሰበስበውን ዶላር በሕገ ወጥ መንገድ በውድ ዋጋ እየገዛ ከሀገር እንዲወጣና በሀገር ውስጥ የዶላር እጥረት እንዲፈጠር በማድረግ የኑሮ ውድነቱን እንዲባባስ ዋነኛ ምክንያት መሆኑ ተገልጿል። ከዚህ ባለፈም ከዚህ የሚገኘውን ገቢ ለሽብር ተግባር መፈጸሚያ የፋይናንስና ምንጭ ሆኖ እንዲያገለግለው ሲሰራ መቆየቱ ተነግሯል። ይህንን ለመከላከል ፖሊስ ከሚመለከታቸው ተቋማት ጋር በመቀናጀት ባካሄደው ኦፕሬሽን በጥቁር ገበያ ላይ የሚንቀሳቀሰው ሕገ ወጥ የዶላር ምንዛሬ እየቀነሰ መምጣቱን አንዳንድ የሚዲያ ተቋማት ባካሄዱት የዳሰሳ ጥናት ያረጋገጡ መሆኑን ገልጸዋል። በአሸባሪ የህወሓት ጁንታ ቡድን አባልነት የሚጠረጠሩ አንዳንድ ግለሰቦች አሁንም ከድርጊታቸው ያልተቆጠቡ መሆኑን ባደረገው ክትትል ማረጋገጡን የገለጸው ፖሊስ በቃሊቲ ኬላ ዶላሩ ሊያዝ የቻለው በህብረተሰቡ ትብብር በመሆኑ መረጃው ላደረሱት ግለሰቦች ታላቅ ምስጋና አቅርቧል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተመድ 76ኛ አጠቃላይ ጉባኤ ለመሳተፍ ኒውዮርክ ገቡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተባበሩት መንግስታት ድርጅት 76ኛ አጠቃላይ ጉባኤ ለመሳተፍ ነው አሜሪካ ኒውዮርክ መግባታቸው ከምክትል ጠቅላይ ሚኒስትር የማህበራዊ ትስስር ገጽ የተገኘው መረጃ ያመለከተው። አሜሪካ ከሳምንታት በኋላ በኢትዮጵያ የተወሰኑ የኢትዮጵያ ከፍተኛ ባለስልጣናት ላይ የቪዛ ክልከላ ጉዞ እገዳ ለመጣል ዝግጅቷን ማሳወቋ የሚታወስ ነው። በዚህ የተባበሩት መንግስታት ጠቅላላ ጉባኤ ላይ አንዱ የሚነሳው ዓለም አቀፋዊ ጉዳይ የኢትዮጵያ ጉዳይ እንደሚሆን እየወጡ ያሉ መረጃዎች እያመለከቱ ሲሆን አቶ ደመቀ መኮንን ኢትዮጵያን ወክለው ለጠቅላላ ጉባኤው ያደርጉታል ተብሎ በሚጠበቀው ንግግር የኢትዮጵያ መንግስት አቋም በሚገባ አብራርተው ያስረዳሉ ተብሎ ይጠበቃል። ከዚህ ባለፈም ከስብሰባው ጎን ለጎን ከተለያዩ ሀገራት መሪዎችና ዓለም አቀፍ ተወካዮች ጋር የሁለትዮሽ ውይይቶችንም ያደርጋሉ ተብሎ ይጠበቃል። ህወሓት እስከ ዛሬ ድረስ በአማራ ክልል የፈጸማቸውን በርካታ ሰብአዊ መብት ጥሰቶችን በሰነድ መልኩ አዘጋጅቶ ለሚመለከታቸው አካላት ለማሰራጨት እየተሰራ ነው። እስከ አሁን ባለው መረጃ ህወሓት በጅምላ ጭፍጨፋ ደረጃ በአማራ ክልል በአጋምሳ፣ በጭና፣ በቆቦና በማይካድራ ማንነትን መሰረት ያደረጉ ግድያዎችን ወንጀሎችንም መፈጸሙ ተረጋግጧል። ጎንደር ዩኒቨርሲቲ በደቡብ ጎንደር ዞን አካባቢ የፈጸመውን የሰብአዊ መብት ጥሰት በሚመለከት በደረሱት መረጃዎች ላይ ተመስርቶ ጥናት ያካሄደ መሆኑን አመላክቷል። ዩኒቨርሲቲው በዚህ ጥናቱም የህወሓት ታጣቂ ኃይሎች ዋና የሚባሉ ዓለም አቀፋዊ የሰብአዊ መብት ጥሰቶችን እንደፈጸሙ አመላክቷል። አቃቤ ህግና የጥናት ቡድኑ አባል አቶ ቴዎድሮስ ታደሰ በተለይም ለአማራ ሚዲያ ኮርፖሬሽን እንደተናገሩት ከሆነ ህወሓት በወረራቸው አካባቢዎች የፈጸማቸው ዓለም አቀፍ የሰብአዊ መብት ጥሰቶችን በዓለም አቀፍ የጦር ወንጀል የሚያስጠይቁ ናቸው ብለዋል። የአሸባሪው የትህነግ ወራሪ ቡድን ከፈጸማቸው ወንጀሎች መካከል በንጹሃን ላይ የተፈጸሙ ግድያ አንዱ ነው ያሉት አቶ ቴዎድሮስ ከጦርነቱ ጋር ምንም አይነት ቀጥተኛ ግንኙነት የሌላቸው ንጹሃን በጅምላና በተናጠል ተገድለዋል ሲሉ ተናግረዋል። ሽብርተኛው ትህነግ የጄኔቫ የሄግና የካምፓላ ስምምነትን በጣሰ መንገድ ትጥቅን መሰረት ባደረገ የሀገር ውስጥ ጦርነት ዜጎች ህይወታቸውን እንዲያጡ ማድረጉ ሌላው ወንጀል ነው ሲሉም አቶ ቴዎድሮስ ተናግረዋል። ወረራ በፈጸመባቸው አካባቢ በመቶዎች የሚቆጠሩ ንጹሃን በአሰቃቂ ሁኔታ ተገድለዋል ያሉት አቶ ቴድሮስ ጥናቱ አካባቢዎች ከጦርነቱ ነጻ በወጡ ማግስት የተካሄደ በመሆኑ የተጎጂዎች ቁጥር ተፈናቃዮች ሲመለሱ ሊጨምር እንደሚችልም አክለው ገልጸዋል። የአካል ጉዳት የደረሰባቸውና የቀጣይ ዕጣ ፈንታቸው ያልታወቁ ዜጎች ቁጥርን በርካታ መሆኑን አመላክቷል ሲሉም አቶ ቴድሮስ ገልጸዋል። ሰብአዊ መብቶች ይከበሩ ዘንድ ሁሉም ተዋናዮች ዓለም አቀፍ መርሆችን ያለምንም አድሎ ተግባራዊ ማድረግ አለባቸው ሲሉ ቻይናና ሩሲያ ጨምሮ 13 ሀገራት ጥሪ አቀረቡ። በአሁኑ ሰዓት በሰብአዊ መብት ማስከበርና መከበር ስም አሜሪካና ምዕራባውያን አጋሮቿ በሀገራት የውስጥ ጉዳይ ሁለቱን ሀገራት ጨምሮ ሌሎች ጉዳይ ጣልቃ እየገቡ የመሄዳቸው ጉዳይ ሀገራትን በአንድ ጎራ እያሰባሰበ ይገኛል። አሜሪካ ኢትዮጵያን ጨምሮ ሀያላኑ ሩሲያና ቻይና ሳይቀር በሰብአዊ መብት ጥሰት ስም በውስጥ ጉዳያቸው ቀጥተኛ ጣልቃ ገብነት ውስጥ የገባች የመሄዷ ጉዳይ በተለይ ቻይናን ክፉኛ እያበሳጫት ይገኛል። ሰብአዊ መብቶች እንደ ሰበብ በመጠቀም በሉዓላዊ ሀገራት የውስጥ ጉዳይ ጣልቃ ከመግባት መቆጠብ ይገባል ሲሉም ጥሪ አቅርበዋል። ፍትሐዊነትና እኩል በዓለም አቀፍ ደረጃ እንዲሰፍን የሰብአዊ መብቶች ጥበቃን ማረጋገጥ ተገቢ መሆኑንም ገልጸዋል። ቻይናና ሩሲያን ጨምሮ 11 ሀገራት ለተባበሩት መንግስታት በጻፉት ደብዳቤ የተባበሩት መንግስታት ድርጅት የተቋቋመባቸው ዓለም አቀፍ መርሆችን መሰረት ያደረገ ፍትሐዊነትና እኩልነትን ባረጋገጥ የተናጠል እንቅስቃሴዎችን መታገል ይገባል
ይገባል ምን ያሉት 13ቱን አገራት በመወከል በተባበሩት መንግስታት ድርጅት የቻይና ቋሚ ተወካይ አምባሳደር ቼን ሹ ባስተላለፉት መልእክትም በዓለም አቀፍ ደረጃ የሰብአዊ መብቶችን በመጠበቅ ፍትሃዊነትና ዲሞክራሲያዊ ስርዓት መገንባት መሰረታዊ ጉዳይ ነው ሲሉ ተናግረዋል። የሰብአዊ መብቶች መከበርን ለማረጋገጥ በዓለም አቀፍ ደረጃ ሁሉ ወገኖች ዓለም አቀፋዊ ስርዓቱን እውነተኛና ፍትሃዊ ማድረግ አለባቸው ብለዋል። ይህንን እውን ለማድረግም በጋራ ተጠቃሚ ላይ የተመሰረተ ትብብር ከመጣናከርም ባለፈ በእኩልነትና በመከባበር ላይ ተመሰረተ ምክክር ማድረግ አስፈላጊ ነው ሲሉ አንስተዋል። በተጨማሪም ልዩነቶችን በውይይት በመፍታት በጋራ ጥረት ያለምን ደህንነት ማረጋገጥና የጋራ ብልጽግናን እውን ማድረግ ይቻላል ሲሉም ገልጸዋል። ሰብአዊ መብቶች እንዲከበሩ ሰላም እኩልነትና ፍትህ እንዲሰፍን እንዲሁም ዲሞክራሲና ነጻነት በዓለም አቀፍ ደረጃ ለማረጋገጥ ሁሉም የድርጅቱ አባል አገራት በአንድነት እንዲሰሩ ጥሪ ማቅረባቸውን ከሲጂቲኤን የተገኘው መረጃ ያመለክታል። አንዳፍታዎች ነን የለተዘነው ተጠናቀዋል። በእያላችሁበት መልካም መልካሙን ተመኘን። ሰላም።